ये बहल मदरक ትናንት ቀኑ ወገግ ብሎ ወፍ ጭጭ ከማለቱ ቀድሞ አንድ በእድሜ በረከት የተባረኩ መቶ ሊደፍኑ ዘጠኝ ፈራቸው በጠባያቸው ፊት ለፊት የሚናገሩ በስብዕናቸው ተሟጋች በዜግነት የሀገራቸው አፍቃሪ በዝግጅታቸውና የእውቀት ቁፋሯቸው ደግሞ በቤተ ክህነት እስከ ዲቁናው በዓለማዊውም እስከ ሊቀ ጠበብትነት ወይም ፕሮፌሰርነት ማዕረግ ተማሪነታቸው አስተማሪነታቸው ከአስር በላይ በሚሆኑት መጽሐፍቶቻቸው እንደ ጅረት የፈሰሰላቸው ስልጣን እንዲሁም የግል ጥቅም ከብዙሃኑ ህዝብ መራቅ መሆኑን አለመሆንን ኑሮውን አለመኖርን ሀቅን በመታበይ መለማመጃ ነውና ይቅርብኝ የሚሉ በየጊዜው የመሰላቸውን በጎ ነው ያሉትን ሐሳብ ሰንዛሪ ደግሞም ባለአቋም የሆኑት ፕሮፌሰር መስፍን ወልደ ማርያም የማረፋቸው አዋጅ በየማህበራዊ መገናኛው ተሰማም። የኔታ ጋሼ ፕሮፌሰር የተባሉ በሀገሬው ዘንድ እንደየቅሉ የሚጠሩት እኒህ የበሰሉ ኢትዮጵያዊ አዋቂ አሳዋቂና አንቂ ሰው ዘለዓለማዊ ረፍት ውስጥ መሆናቸው ከተሰማ ጀምሮ ከሀገሪቱ ርዕሰ ብሔር እስከ በስራዎቻቸው የገነኑና የነገሱ ከያንያን ከጠቅላይ ሚኒስትር እስከ የሀሳባቸው ወዳጅ ድረስ ረፍታቸው የሰላም እንዲሆን ተመኝቶላቸዋል። እለቱም ስለ እሳቸው የሚወራበት ሆኖ እንዲውልም ሆኗል። ፕሮፌሰር መስፍን ወልደ ማርያም ገጣሚ የሰባዊ መብት ተቆርቋሪ ሞጋጭ ተሟጋች አቃቢም ነበሩ። የግፏን ጠበቃም የረጅም ጊዜ መምህር እንዲሁም ፖለቲከኛም ጭምር በልጅነታቸው የኔታ ትምህርት ቤት ገብተው ቅዳሴን ውዳሴ ማርያምን ዜማንም አልፈውበታል። በ1922 ዓ.ም የተወለዱት እኒህ ምሁር በኢትዮጵያ በተደጋጋሚ የተከሰተውን ድርቅና ረሃብ በማጋለጥም ይታወቃሉ። ከመጻፎቻቸው መካከል አንዱ በሆነው አዳፍኔ ፍርሃትና መክሸፍ ላይ የትምህርት ማህበራዊ ዓላማን ሲተነትኑት አዳፍኔ ነጻነትን አከሸፈ እኩልነትን አከሸፈ ትምህርትና ዕውቀትንም ከማህበረሰባዊ ዓላማ ወደ ግለሰባዊ ዓላማ ለወጠ ወይም ግለሰብን ከማህበረሰቡ አስወጣው ኢትዮጵያ ያገዛዙ ሹማምንት ቤት ሆናለችም በማለት ጽፈዋል። በህጋዊ ስርዓት ለህግ የማይገዙ ሙሉ ስልጣን ያላቸው ሹሞችና ምንም የህግ ከለላና መብት የሌላቸው ሰዎች አግራችን ነው በሚሉት ቦታ ባይተዋር የሆኑበት ነው ይላሉ። ከምርጫ 1997 ዓመተ ምህረት በኋላ የሚያውቃቸው ጋዜጠኛ ታምራት ነገራ ፕሮፌሰር መስፍን ወልደ ማርያም ትምህርታቸውም ሆነ መርሃቸው ኢትዮጵያን ማወቅ መተንተንና መረዳት ላይ ያጠነጠነ እንደሆነና ይህም በስራዎቻቸው ላይ ሁሉ የተንጸባረቀ ነው ይላል። ፕሮፌሰሩ ውጪ ሄደው ተማሩ እንጂ ተሰደው የማያውቁ ትግልን ሀገር ውስጥ ሆነው በማድረግ የሚታወሱ ለትምህርትና ሀገርን ለማወቅም ዘመናቸውን የተገለገሉበትና ያገለገሉበትም ነው ይላቸዋል። ይህንን በተመለከተም ራሳቸው ኢትዮጵያ የወሬ ሀገር እንድትሆን ተደርጓል፣ አንደኛ እውነትን በማፈን፣ ሁለተኛ ትምህርትና ዕውቀትን በማፈን፣ ሶስተኛ ዕውቀት የሚሰራጭባቸውን መንገዶች ሁሉ በመዝጋት፣ አራተኛ ውሸትን እያራቡ የሚያራጩ አፈጮሌዎችን በሉሌነት በማሳደር፣ አምስተኛ ዕውቀት በኢትዮጵያ እንዳይስፋፋ መጽሐፍትም እንደ ልብ እንዳይታተሙና በርካሽ እንዳይሰራጩ በማድረግ ኢትዮጵያ የወሬ ሀገር ሆናለች ይላሉ። ጋዜጠኛ ታምራት ነገራ እንደሚለው የኔታ እድሜ የዕውቀት ደረጃ ሳይሉ ከሁሉም የሚግባቡና ተጫዋች ናቸው። በህይወት ውስጥ ስለሚታዩ ፈርጀ ብዙ ጉዳዮችም የመጫወት ልምድ እንዳላቸው አውቃለሁ ብሏል። ቅርበቱን ሲናገር ደራሲ ተስፋ በላይነህም እሳቸውን ይቀርባቸዋል። በብዙ ጉዳዮችም እቤታቸው ድረስ የሄደም ተከራክሯል። በስልጣን ጥም አለመኖር ከነገስታትና ከአምባገነኖች ጋር ሆነህም ለሁለት መቆምን እንጨባጭ ያስተማሩኝ አባት ናቸው። እንግርጉሮ መግቢያው ላይ የተቀመጠው የግጥምና የሀሳብ የመግለጽ ስልጣናቸው ለምናገር እሳቸው የስነ ጽሁፍ ሰው የፍልስፍና ሰው መሆናቸውን ያሳያል። አጠቃላይ ግን ኢትዮጵያ አንድ ቤተ መጽሐፍ፣ አንድ ተሟጋጅ፣
አንድ አድባር አጣለች ቢሮ ማምነው ፕሮፌሰር መስፍን ወልደ ማርያም ለሰው ልጅ ሁሉ ያላቸው እኩል አክብሮትና ሚዛን ለፍትህና ሰብአዊነት መከበር ያላቸው ተቆርቋሪነትና ጽናት በምንም አስቸጋሪ ሁኔታ ውስጥ እንኳን ቢሆኑ የማይዛነፍ መሆኑን የሰባይ መብት ተሟጋቹ ያሬድ ኃይለ ማርያም መስክሮላቸዋል የኢትዮጵያ ሰባይ መብቶች ኮሚሽነር ዶክተር ዳንኤል በቀለም ከመርጫ 97 ዓመተ ምህረት ማግስት በአንድ እስር ቤት ውስጥ አብረው ታስረው ነበር ከሌሎች የትግል አጋሮቻቸው ጋር በመሆን የመሰረቱት ቀስተ ደመና ብሎም የኋላው የፓርቲዎች ስብስብ የሆነው ቅንጅት የፈጠረው ከኢሃዲግ የመገዳደር ሂደትም ለዚህ እስር እንደዳረጋቸው በማስታወስ ነግረውናል ተመስኖል ደማርያም በጣም ለረጅም ጊዜ ነው የማውቃቸው እንደ ወንድምም እንደ አባትም እንደ ጓደኛም ጭምር የነበሩ ሰው ናቸው እና የሰባዊ መብት ጉባኤን ሲያቋቁሙ ከነበረበት ጊዜ ጀምሮ አስታውሳለሁ ረጅም ጊዜ ሆነው ቢሆንም እንደሚታወቀው የኢትዮጵያ ሰባዊ መብቶች ጉባኤ በኢትዮጵያ ውስጥ የሰባዊ መብት ስራ ለመስራትን የመጀመሪያውን እርምጃ የከፈተ ተቋም መሆኑ ይታወቃል ያንን ድርጅት ከመሰረቱት ሰዎች ውስጥ አንዱ ነበሩ መመስረቱ ብቻ ሳይሆን ለረጅም ጊዜም ሲመሩ የነበሩ ሰው ነበሩ ከ97 ምርጫ ቀጥሎ ተፈጠረው አሳዛኝ ሁኔታ ደግሞ አብረን በእስር ቤት የነበርንበትንም ጊዜ አስታውሳለሁ ከዛ በኋላም ብዙ ጊዜ እየተገናኘን ስንወያይ ስንመካከር ስንከራከር የነበረውን ዘመን ሁሉ አስታውሳለሁ እስከ ቅርብ ጊዜ ድረስ ማለት ነው ስለዚህ የፕሮፌሰር መስፍን ወልደ ማርያም ከመካከላችን መለየታቸው ትልቅ አዘን ነው በቅርበት ለምናቃቸው ወዳጆችና ጓደኞች ብቻ ሳይሆን ለብዙ ኢትዮጵያ ህዝብ አሳዛኝ ዜና እንደሆነ አምናለሁ ፕሮፌሰር መስፍን ወልደ ማርያም በመርምር ስራዎቻቸው ማንቶታን ማትረፋቸው ይነገርላቸዋል በመጽሐፎቻቸው ማህበራዊ ንቃትን ወትውተዋል የወደፊቱ እንዲሰምርልንና ጥልፎ ከያዘን የመክሸፍ አዙሪትና ባዜ እንድንወጣም ከፍርሃትና ከድንቁርና አዙሪት ውስጥ መውጣት አለብን ባይናቸው ጥያቄ ከመሰንዘር ማይቦዝኑም ለምሳሌ በአብነት እንኳን በአዳፍኔ ለምንድነው አበሻ በማህበረሰብ ደረጃ ሲሆን ያገርና የወገን ፍቅር በግለሰብ ደረጃ ሲሆን የግል ጥቅምና ፍቅረን ዋይ የሚገዛው ለምንድነው ከኢትዮጵያ ውጭ ያለው አበሻ አገሩን የሚናፍቅ ሲሆን ውስጥ ያለው ደግሞ የውጭውን የሚናፍቀው ለምንድነው ነጻነትን ፍትህንና እኩልነትን በየአደባባዩ የተመኘን በየቤታችን የማናገኘው ለምንድነው የውቀት ጥላት የሆነው በማለትም ይጠይቃሉ ደራሲ ተስፋ በላይነህ በሁሉም ነገራቸው የማልስማማ ሰው ሆነም ወዳቸው ዘንድ ግን ምክንያቴ ብዙ ነው ይላል ከመክሸፍ ቀጥሎ ኢትዮጵያ ቲቱሪስ የምትል በ85 ዓመተ ምህረት ተጻፈች ኢትዮጵያን የወቅቱን ፖለቲካ የጎሳዊነቱን የመጣብን ያለውን አደጋ በሚገባ ያስቀመጠች ትንቢት ነገር የምትመስል መጽሐፍ ነች እና እሷ እጅግ በጣም አስተማሪ በብዙዎች ዘንድ መነበብ ያለባት መጽሐፍ ነች እሳቸውን ደግሞ ካገኙ በኋላ የጋበዙኝ ኢትዮጵያዊነት ልማት በህብረት የምትል 17 ዓመተ ምህረት የታተመች ከነ አዲስ አለማየሁ ከነ ጀነራል አብይ ጋር የምትወዳደር ለኢትዮጵያ አስተዳደራዊ መፍትሄ የሚሆን ያቀረበች ግሩም በጣም ከባድ ጥልቅ የሆነ ስራ የተሰራባት መጽሐፍ ነች እሷም እንዲሁ አንድ ትልቅ የ50 ዓመት የ100 ዓመት ጥናት የሚጠይቅ መጽሐፍ ነው በጣም መነበብ ያለበት የጂኦግራፊ ስራቸውን ማደንቃለሁ ኢትዮጵያን ከላይ ታች ጎብኝተዋል በ1950ዎቹ በካርታና ጂኦግራፊ ኢንስቲትዩት ስራቸውን ሀብለው የጀመሩት እኒህ አንጋፋ ምሁር በመቀጠል ረጅም ዓመታትን በስራ ያሳለፉት በአዲስ አበባ ዩኒቨርሲቲ ውስጥ ነው። የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ፕሮፌሰር መስፍን ወልደ ማርያም አንጋፋ ምሁር፣ መምህር፣ የታሪክ አዋቂና ፖለቲከኛ ከመሆናቸው በላይ የኢትዮጵያ የሰብአዊ መብቶች ጀግና ተብለው ለዘላለም የሚታወሱ ናቸው ብለዋቸዋል። ማርያም በኢትዮጵያ የሰባዊ መብት ታሪክ ውስጥ የሰባዊ መብት ጀግና ሆነው ይታወሳሉ ብያምናለሁኝ እና ለብዙ ኢትዮጵያውያን እና ሰባዊ መብት ጉዳይ ላይ ለመሳተፍ ለሚፈልጉ ወጣቶችም ደግሞ እንደ ደራሲ ሆነው ያገለግላሉ ብዬ ተስፋ አደርጋለሁኝ ይሄ ማለት ለምታምንበት ነገር በጽናት በቁርጥ ነት መቆም መሟገት መከራከርና ለሀገር ፍቅር ለሀገር ህዝብ ለኢትዮጵያውያኖች ሁሉ በኢትዮጵያዊነት ስሜት የመስራት ተምሳሌት ናቸውና ጥሩ አርአያ ይሆናሉ ብዬ ተስፋ አደርጋለሁ ለብዙ ወጣት የሰባዊ መብት ተሟጋቾች ፕሮፌሰር መስፍን እንጉርጉሮ የተሰኘ የግጥም ስብስብም አላቸው ከነዚህ ውስጥ አንዱ ሞት ማለት ይሰኛል ሞት ማለት
ተንጋሎ መተኛት አለመንቀሳቀስ ፍጹም የእንቅልፍ ዓለም ፍጹም የህይወት ቀውስ አለመደሰት ነው ተከፍቶ አለማልቀስ የሬሳ እኩልነት እርኩስ የለ ቅዱስ በህብረት መበስበስ በየቀኑ መፍረስ ሞት አለመስማት ነው ጆሮ ዳባ ልበስ ክርስቶስ ሲሰቀል ሲፈታ በርናባስ ሞት ማለት አለመናገር ነው ጭው ያለ ዝምታ የመቃብር ሰላም የሬሳ ጸጥታ ዳሃ በሰሌኑ ሳጥን ገብቶ ጌታ የውሸት ልዩነት ተጋድሞ በተርታ አይመሽ ወይ ነጋ ጠዋት የለው ማታ ሐዘን የለ ለቅሶ ደስታ ፈገግታ ዘፈኑና ለቅሶ የምስጥ ሹክሹክታ ሞት ማለት አይረገዝበት አይወለድበት የመቃብር ዓለም ጭንጋፍ የጭንጋፍ ቤት የሰው ልጅ አንደበት ትል የሚሆንበት ውሸትና እውነት በማይበርድ ፍቶት የተሳሰሩበት የድብቅብቅ ዓለም ምስጢር የበዛበት ሁሉም በየጉድጓድ የተሸሸገበት ሞት ማለት አለመነቃነቅ አለመነቃነቅ እንደ ድንጋይ መድረቅ ደርቆ መውላለቅ ክብርና ውርደትን ለይቶ አለማወቅ አዘቅት ውስጥ ተኝቶ በክፋት መጥለቅለቅ በተዋህዶ መልክ ጠላትና ወዳጅ አብሮ ሲደባለቅ ድፍርሱ ከጠራው ባህሪው ሲደበቅ የሩቁ ሲጠጋ የቅርቡ ሲራራቅ ሞት አምሮት ሲጠፋ በልጦ ለመመረቅ ሞት ማለት ሞት አለመስጋት ነው የግድ የለሽ ዓለም ድንጋይ ተሸክሞ በውሃ ላይ መቆም ጤንነት የለበት አያጠቃው ህመም ትዝታ የለበት አይታይበት ህልም ቡቃያው አያሸት ፍሬው አይለመልም ዝናብ አይዘንብበት ድርቀት ነው ዘላለም ማንም አይጎዳ ማንም አይጠቀም ሞት ማለት አምሮ ፈራርሶ ህሊና በስብሶ ሰውነት ረክሶ እንደ ግም እንደ ጥም የጭልፊቶች ምግብ የሞት ሞት ይኸው ነው ትንሣኤ የሌለው 1967 ዓመተ ምህረት ፕሮፌሰር መስፍን ወልደ ማርያም ሁለት ልጆች ወልደው አሳድገዋል ኢስራተ ቀብራቸው ሁኔታን በተመለከተም ኮሚቴ ተዋቅሯል አንጋፋው ከያኒ አርቲስት ደበበ ሸቱ የሚመሩት ኮሚቴ ስራዎችንም ያከናወነ ይገኛል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዋና ጽህፈት ቤቱ የሚገኘውን ትልቅ የስብሰባ አዳራሹን በፕሮፌሰር መስፍን ወልደ ማርያም ስም መሰየሙን ይፋ አድርጓል ፖለቲከኛው አቶ አንዷለም አራጌ ከ1997 ዓመተ ምህረት ምርጫ በኋላ በእስር ከፕሮፌሰር መስፍን ወልደ ማርያም ጋር አብረው ነበሩ ለኢትዮጵያ ህዝብ አይን የነበሩ ሰው ናቸው ብለውናል መስፍን የሀሳብ መስመር ተከትለው የሚከራከሩ በሀሳብ የሚያጠቁ የሀሳብ መስመር ደግሞ ተከትለው የሚያጠቁ እንዲሁም የሚከላከሉ ሰው ናቸው ለእርሳቸው ሰው ማለት ከሚገባኝ ሀሳብ ነው እና የሰውን ሀሳብ ነው የሚያዩት በዚህ ሀሳባቸው ደግሞ ብዙ ውጣ ውረዶችን አልፈዋል የኢትዮጵያ ህዝብ ህሊና ነበሩ የኢትዮጵያ ህዝብ ጭንቅን መከራውን አይተው የማያልፉ የሚያስቡትን የሚናገሩ የሚናገሩትን የሚያደርጉ ኢንቴግሪቲ ያላቸውና ኢንቴግሪቲ ምን ማለት እንደሆነ ለሁላችን ያሳዩ ያስተማሩ በተግባር የኖሩ ከፎቅ በላይ የህዝብን ፍቅር ማድረፍ ከስልጣን በላይ በዘላለም በትውልድ ውስጥ እንዳጥያ ኮከብ ሲያበሩ መኖር ምን ማለት እንደሆነ ምሁርነት ምን ማለት እንደሆነ በተግባር ያሳዩ ታላቅ በዘመን ውስጥ በትውልድ ውስጥ ታቅፈው የሚዘከሩ አባት ናቸው ፕሮፌሰር መስፍን። አድማጮች የዛሬው የባህል መሰናዷችን የተከታተላችሁትን ይመስል ነበር። ሰለሞን ሙጬ ነኝ።